ከሐምሌ 22016 ዓ.ም ምረት ጀምሮ መንግስት ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያ ምክንያት በማድረግ በአዲስ አበባ ያሉ ውስን ነጋዴዎች መሰረታዊ የፍጆታ እቃዎች ላይ ከገበያ በማሸሽና ዋጋን በመጨመር ህገወጥ ተግባር መፈጸም ላይ ናቸው ይላል የአዲስ አበባ ንግድ ቢሮ። ይህንኑ ተግባር ከስር በመከታተል እርምጃ እየወሰድኩ ነው የሚለው ቢሮ ከህገወጥ ነጋዴዎች የወረሰውን ወደ 40 ሺህ የሚጠጋ ካርቶን ወይንም 800 ሺህ ሊትር የሚጠጋ ዘይት ከጉለሌ ክፍለ ከተማ ለሸማች ህብረት ስራ ማህበራት አከፋፍሏል። የምግብ ዘይቱ የተያዘው ህገወጥ ነጋዴዎች ሰው ሰራሽ እጥረትን ለመፍጠር ምርቱን በመደበቅ አከማችተውት በመገኘታቸው ነው። በቅርብ ጊዜ መንግስት በወሰደው የኢኮኖሚ ማሻሻያ ምክንያት ባልተገባ አረዳድና ባልተገባ መንገድ ተገዝኖ ወይ ደግሞ ተከማችቶ የተገኘ ነው ወይ ራስ ደግሞ ህብረተሰቡ ዘይት እያገኘ አይደለም። ስለዚህ በዛ መሰረት የክፍለ ከተማው የወረዳው ግብረ ኃይል እርምጃ መውሰድ የቻለበት ሁኔታ አለ። ኢኮኖሚ ሪፎርም ከተጀመረ ጀምሮ በፖሊስ በኩል ከአስተዳደር ጋር በመሆን የተዋቀረ ግብረ ኃይል አለ። ያ ግብረ ኃይል በዋነኝነት የወረዳው ዋና ስራ አስፈጻሚ እየመራው፣ ፖሊስ፣ የወረዳው ዋና ስራ አስፈጻሚ፣ ሰላምና ጸጥታ፣ ንግድ ጽህፈት ቤት በለየናቸው ዋና ዋና ቦታዎች ላይ ቁጥጥር እየተደረገ ነው ያለው። በእነሱም በተደረገ ቁጥጥር እስካሁን ድረስ ወደ 32 መጋዘን አለ በወረዳችን። ምግብ ነክ ላይ ብቻ ያተኩረን ወደ 13 መጋዘኖች ላይ ፍተሻ አድርገናል። ስለዚህ ፍተሻ ባደረግንበት ሰዓት ላይ ያው እዚህ ግቢ ውስጥ በሁለት መጋዘኖች ከ40 ሺህ ካርቶን በላይ ዘይቶች አግኝተናል። ያንንም ለሚመለከተው አካል ጋር ተነጋግረን ያው ለዛሬው ለመጣችሁበት ፕሮግራም ሊበቃ ይችላል ማለት ነው። እንደ ወረዳችን ባሉት ግብረ ኃይል፣ ፖሊስ፣ የደንብ እንዲሁም ደግሞ የጸጥታ ተቋማትና ጽህፈት ቤቱ በዋና ስራ አስፈጻሚ የሚመራ ግብረ ኃይል አለ። እሱ መነሻ በማድረግ በጋራ ካደረግን በኋላ ምግብ ነክ መጋዘኖች እንደ ወረዳችን አጠቃላይ ወደ 32 መጋዘኖች አሉ። ከዛ ላይ ወደ 13 የሚሆኑ ደግሞ የእህል ነክ መጋዘኖች ናቸው ማለት ነው። ስለዚህ ክዘና ሊኖር ይችላል በሚል በባለሙያ ስምሪት ሰጠን። ቀደም ብለን ስምሪት ካደረግን በኋላ የተወሰኑት መጋዘኖች ላይ ክምችት እንዳለ ደረስንበት ማለት ነው። የተወረሰውን የዘይት ምርት ለህብረተሰቡ ተደራሽ ለማድረግ እየተሰራ መሆኑንና ለዜጎች በሸማች ህብረት ስራ ማህበራት በኩል ተደራሽ ለማድረግ እየተሰራ ነው። ምርቱም ከኢኮኖሚ ማሻሻያው በፊት በነበረው ዋጋ ለገበያ እንደሚቀርብና በገበያ ውስጥ የተፈጠረውን የተጋነነ የዋጋ ጭማሪ ብቻ ሳይሆን የምርት እጥረትን ለመከላከል መሰል የመንግስት እንቅስቃሴዎች ሁነኛ አበርክቶ እንዳላቸው ተሰምቷል። ህብረት ስራ ሸማቾች በ1000 ብር ይወስዳሉ። ህብረተሰቡ ደግሞ 50 ብር የኮስት ስለሚያደርግ የትራንስፖርት የጉልበት ምናምን ኮስት ስላለ እሱን ጨምሮ ሸማቾች አንስተው ለህብረተሰቡ በ1050 ብር የሚደር ከዋጋ ጋር ብቻ ሳይሆን እጥረት ስላለ በአካባቢው ዘይቱን ማግኘት የሚችልበት ሌሎች ምርቶች ማግኘት የሚችልበት እድል የሚፈጠርበት ሁኔታ ነው ያለው ማለት ነው። ይህን ነገር በጥብቅ ክትትል ማህበረሰቡ ጋር እንዲደርስ እኛም ቆመን ነው ባይዘው እናሰራጨው። ስለዚህ ወረዳ አሁን መረጃው አላቸው። ወረዳ ዛሬ ይወስዳሉ፣ ነገ ጠዋት በዛ በኩፖናቸው መሰረት የዘይት ሽያጭ ይፈጸማል ማለት ነው። ምንም አይነት ክፍተት እንዳይፈጠር ግብረ ኃይል ለሆነ እየሰራን ስራ እያስተባበረ ያለው እና በግብረ ኃይል ለምንሰራው ችግር ሲኖር እየተነጋገርን ችግሮችን እንፈታለን የሚል ነገር እየተግባባ ነው ማለት ነው። ስለዚህ አሁን ዛሬ ኦልሬዲ እንደ ወረዳ እንደ ክፍለ ከተማ ነው የተግባባ ነው። ሁሉም የክፍለ ከተማ ከወረዳ አንድ ጀምሮ እስከ ወረዳ 10 ድረስ የሸማች ስራ አመራር ባሉበት ኦልሬዲ ሜካኒዝም እየጠበቁ ነው ያሉት ማለት ነው። ዛሬ ርክብ እናደርጋለን፣ ዛሬ ያወጣሉ። ከነገ ጠዋት ጀምሮ ግን ወደ ስርጭት እንገባለን ማለት ነው። በዚህ የተግባባ ነው። ጥሩ። አንዳንድ በተለይ በዘይት ጉዳይ ላይ በርካታ ችግሮች እንደነበሩ እናያለን። ነገር ግን እኛ እንደ ሸማች የህብረት ስራ ማህበር በቀጥታ ከመንግስት ድጎማ የተሰጡንን ምርቶች ለማከፋፈል በተለይ ዛሬ 700 የሚጠጉ ካርቶኖች ተረክበን ለህዝባችን በአምስቱም ሱቆች ተደራሽ ለማድረግ ከዛሬ ጀምሮ ያው ርክክብ እንደፈጸምን በቀጥታ ለህዝባችን በማስታወቂያ ባሉ ሱቆች ስርጭቱ እንደሚጀመር ዋጋውንም ደግሞ ጭምር በመለጠፍ በማስታወቅ ይህንን ስራ እንደ ኮሚቴም ካሉ ኮሚቴ ጋር በመቀናጀት ይህንን ስራ እንሰራለን የሚል እምነት አለኝ። በክፍለ ከተማው ካሉ 32 መጋዘኖች ወደ 13 የሚጠጋው የምግብ ነክ መጋዘኖች መሆናቸው በተደረገ ልየታ ታውቋል። በዚሁም በህገወጥ ተግባራት ላይ የተሰማሩ አካላትን በድንገተኛ ፍተሻ ማጋለጥ ተችሏል። በህገወጥ መንገድ ምርት የሚያሸሹ እንዲሁም ያልተገባ ዋጋ ጭማሪ ለመከላከል ከ700 በላይ ከሚሆኑ ነጋዴዎች ጋር መወያየታቸው ሰምተናል። በቀጣይም ገበያውን ለማረጋጋት በሚከወኑ ተግባራት ሁሉ ማህበረሰቡ የነቃ ተሳትፎ እንዲያደርግም ጥሪ ቀርቧል። ሌላውም የንግድ ማህበረሰብ የንግድ አካል ግን
ከእንደዚህ አይነት ችግር ነፃ መሆን አለበት። ራሱን ብቻ ሳይሆን በአካባቢው ያለውን የንግድ ማህበረሰብ መታገል ያስፈልጋል፣ ማረም ያስፈልጋል ማለት ነው። ማህበረሰቡን ያላሳተፈ የወንጀል መከላከል ስራ ምንም አይነት ውጤት የለውም። ስለዚህ በወንጀልም ሆነ በሚፈጠሩ ማናቸውም ህገወጥ ተግባራት ላይ ህብረተሰቡን አሳትፈን ነው የምንሰራው። በእያንዳንዱ ቀጠና፣ በእያንዳንዱ ብሎክ በወቅታዊ ሁኔታዎች የሚሰሩ ስራዎችን፣ በወንጀል የሚፈጸሙ ነገሮችን፣ እንደዚህ አይነት ህገወጥ ተግባሮች የሚጠቁምን ህብረተሰቡ ነው። ያው ማህበረሰቡ እስካሁንም ከጎናችን ያለው፣ አሁንም ቀጣይም በእንደዚህ አይነት ህገወጥ ተግባሮች በሚኖሩ ሰዓት ጥቆማ እንዲሰጠን በሁሉም ቦታዎች ላይ ስራዎች የተሰሩ ነው ያሉት። አሁን የግንዛቤ ማስጨበጫ መድረኮች ነበሩን በነጋዴዎች ዙሪያ ከንግድ ጽህፈት ቤት ጋር፣ በሁሉም ጋር ተደራሽ አድርገናል። አሁንም ህብረተሰቡ ጋር ማንኛውም ህገወጥ ነገር ካለ እንዲጠቁመንና ያው አንድ ላይ ተባብረን የእነዚህን ህገወጥ ተግባሮች መቆጣጠር እንድንችል ነው መልእክት ማስተላልፈው። ወደፊትም ከእኛ ጋር እንደሚሰራ እርግጠኛ ነኝ።